ዛሬ የምንሰራው የመጀመሪያ ክለብ ሳንዱያችን ይመስላል። ከኛ ቆያችሁ የምጋብረን እንሰራለን። ጠብቁን። ተናስተለን ክብራትና ክብራን እንዴት ናችሁ? እንደምሰነበታችሁ ፈጣሪ መስገን ከሳምንት ከሳምንት ቤት ተበቃ አምላካችንና መሰግናለን። እንግዲህ ዛሬም በተለየ ምግብ በተለየ አሰራር ዛሬም መተናል። እሺ እንግዲህ ወደ ዛሬ ፕሮግራማችን እንመለስና ዛሬ ያሉን ምግቦች እንግዲህ መጀመሪያው አንደኛው የጾም ክለብ ሳንዱች አሳያችሁ አንዴ ስንሰራት መልከታላችሁ ማለት ነው። ሌላው ደግሞ እንዲሁም ለጾም ጊዜ የሚሆናችሁ በምንቸታብሽ እንዲሁም አዘጋጅላችኋለሁ። መጨረሻ ደግሞ ለህፃናት ለመክሰስ የሚሆን በተለይ ከቶሪስ ሲመለሱ የሚመገቡት ምግብ ወይ ደግሞ እድሜያቸው ከአንደኛ እስከ አምስተኛ ክፍል ተማሪዎች መሀል ላይ አራት ታካ የሚበሉት ቁስት አላቸው። ለዛ ደግሞ ለነሱ ሊሆን የሚችል ለመክሰስ ሊሆን የሚችል በምሳቃቸው የሚወስዱት እናንተም ደግሞ ጠቅላችሁ ወደ ቢሮ ልትወስዱ የምትችል የምግብ አሰራር አሳያችኋለን ማለት ነው። እንግዲህ ዛሬ ግባቱ ላስተዋውቃችሁና ወደ አሰራው እንገባለን። የመጀመሪያው ስራችን እንግዲህ የክለብ ሳንዱች ለማዘጋጀት የሚያስፈልጉን ግብዓቶች እንደታሽገው የሚሸጡ ሶያዎች አሉ። በተለያዩ ብራንድ ያላቸው ሶያዎች አሉ። ከአኩሪ አተር ምርት ናቸው። እነዚህን በብዙ ጊዜ ለጾም ወራት የምንጠቀመው አንደኛው ግብዓታችን ነው። እሱን እንጠቀማለን። እንዲሁም ደግሞ እዚህ ጋር የምትመለከቷቸው አትክልቶች አሉ። በረጅሙ የተከተፉ የተለያዩ ቀለም ያላቸው የቃሪያ አይነቶች አሉ። እንዲሁ ደግሞ እዚህ ጋር እንደምትመለከቱ ቀይ ሽንኩርት አለ። ይህ እንጠቀማለን። እንዲሁ ደግሞ ማዮኔዝ፣ የጾም ማዮኔዝ አለ። ገበያ ላይ ስትሄዱ በአኩሪ አተር የሚዘጋጅ የጾም ጊዜ የምንገለገልበት ማዮኔዝ አለ። እሱን እንጠቀማላችሁ። ስላይስ ዳፕ አድርገን ቆንጆ ክለብ ሳንዱች አሰራር አሳያችኋለሁ። ለመቀመሚያ ደግሞ የሚሆነን ጨውና ቆሎ በርበሬ እንጠቀማለን ማለት ነው። እንግዲህ ፕሮግራማችን ስፖንሰር ያገለን 7753ን እናመሰግናለን። ኦኬ ብላችሁ በመላክ ብቻ በቤታችሁ ሆናችሁ የምግብ ዝግጅትን በቀላሉ የምትማሩበት አጭር መልእክት መቀበያ ወይ ደግሞ መስመር ነው 7753። እንግዲህ እጅጋ እናመሰግናለን። ቀጥታ ወደ አሰራሩ እንገባለን። የመጀመሪያ ስራችን እንግዲህ የጾም ክለብ ሳንዱች እንዳልኳችሁ እዚህ ጋር ውሃ ጥደናል። እነዚህ ታሽገው የመጡ የሶያ ምርቶች እንግዲህ ለአንድ አምስት ደቂቃ ያክል ከዛም ባነሰ ደቂቃ ገንፈል አድርገን ስንሰራቸው ጥሩ ይሆንልናል። ያ ደግሞ የዚህ ምስጠት ትልቁ ምንድነው ምስጥላችሁ መሰላችሁ? ካገነፈልን በኋላ በማያጣበቅ መጥበሻ ላይ በትንሽ ዘይት በደንብ አድርጋችሁ የስጋ ባህሪ እስኪ ድረስ አጋር መጥበስ ያስፈልጋል። እዛን ጊዜ ነው ፕሮቲን በጣም ይወጣና ጥሩ ቃና የምታገኙት ማለት ነው። እንዳያችሁ እዚህ ጋ እንትን አዘጋጅቻለሁ። ውሃ ፈልቷል። ውሃውን ላይ ጨው እናደርግበታለን። ውሃ በደንብ ፈልቶልኛል። ጨው እናደርጋለን። ትንሽ የታሸጉ መረቆች አሉ። መረቅ እናደርግበታለን። ውሃውን አጣፍጠዋለን። እንዲሁም ደግሞ የተፈጨ ሮዝመሪ እናደርግበትና ውሃውን ከቀመም ነው በኋላ በማስከተል ደግሞ ትንሽ ነጭ ሽንኩርት ውሃ ውስጥ ይገባበታል። ይህም በዚህ ሰዓት እንግዲህ የእንትኑ የሶያው ቃና ቆንጆላችኋል እንዲካረጋችሁት። ገንፈል ያደረግነውን ሶያ እንደዚያ ግን ከጠነፈፈ በኋላ እንቀዘቅዝ እናደርገዋለን። ከተጠነፈፈ በኋላ መጥሻ ላይ ዘይት ታደርጋላችሁ። በደንብ አድርገን እያገላበጥን እንጠብሷለን። ማዚህ ጋር እንግዲህ መጥሻችንን እያጋልን ነው። መጥሻ መጋሉ እርግጠኛ ከሆናችሁ በኋላ ዘይት እናደርግበታለን። በነገራችን ላይ እነዚህ ሶያዎች ውስጣቸው ያለው የቅባት መጠን ተቀንሶ ስለሚመጣ እዚያቸው ብዙ ቅባት ስለሌለው ትንሽ ጠብሱ። ቅባት ይፈልጋሉ ወይም ፈሳሽ ዘይት ይፈልጋሉ። ካደረግን በኋላ በደንብ እያገላበጥን ከለራቸው ቡናማ እስከሚሆን ድረስ እያገላበጥን ጠብሰዋለን ማለት። ከዛ በኋላ እንግዲህ ነው ጣዕሙ በደንብ ይመጣላችሁ። እንግዲህ ዛሬ የምንሰራው ሁለት ምግብ ስለሆነ እናካፍለዋለን። እንትናችንን ግማሹን ከዚህ ላይ እንግዲህ ግማሹን ለክለብ ሳንዱቻችን ከጠበስን በኋላ ግማሹ ደግሞ አድቀን እንከትፈውና ምንቸታ እንሰራበታለን። ይህንን እንግዲህ ሶያ ብዙ ጊዜ በጾም ወራት ነው የምንጠቀመው፣ ግን በሌላም ጊዜ እንዳንድ አማራጭ የምግብ አይነት መሆን ይችላል ማለት ነው። ይህን ራሱ ደግሞ ከሽንኩርት ጋር በደንብ አድርጋችሁ ጠብሳችሁት እንደ ጥብስ ራሱ ሊቀር የሚችል የምግብ አሰራር ነው። እሺ እንግዲህ ግማሽ ጭልፍ ያክል ዘይት እናደርጋለን። ዘይት ታበሳላችሁ። እዚህ ጋር ዘይት ካደረግን በኋላ ሻችን በደንብ መጥሻችን ግሎልናል። የዚህን አንድ ክለብ ሳንዱች በቃኝ ነገር አንስ አድርጌ ጠብሳ አዘጋ ጠብሳለሁ።
ያደርጋቸው በደም ተፈሷለም በደም ቀመዋለም ስንቀመው እንግዲህ የስጋ አይነት ቃና እንዲያመጣላችሁ ሮዝመሪ እናደርግበታ ነጭ ሽንኩርት ይጋብታ ትንሽ ቀይ ሽንኩርት ይጋባና ቆንጆ ተደርጎ ከተጠበሰ በኋላ ከላዩ ላይ ጨውና ቆንጆ ወሬ አድርገን ትንሽ ኮሪማ አድርገን እናውጣውና ወደ መቀላቀያ ታናችን እንገለብጣለን። ከዛ በኋላ ወደ ክረብ ሳንዱች አሰራር ታያላችሁ ማለት ነው። ይያገላበጥን ከለርስ ክንጣብሱን ተጠብሰዋለን። ቀጣይ ስራችን የሚሆነው ሮዝመሪ ደቆ የተፈጨ የቆንዶ እንትምደው የመጥብሻ ቅጠል አንድ ሸማን ካክል እንጨምርበታለን። ጣሙን ጥሩ ያግላቸዋል። እንዲሁ ደግሞ ቆንዶ በርበሬ አንድ አራተኛ ሸማን ካ ቆንዶ በርበሬ አረግበታለን። እንዲሁም ደግሞ እነዚህ ታሽገም ሸጡ መረቆች አሉ እነሱም ግማሽ ሸማን ካክል እናረግበታለን። እንዲሁም ነጭ ሽንኩርት ግማሽ ሸማን ካ ነጭ ሽንኩርት ይገባል። ትንሽ በቀጅማ በትከት ከተፈ ቀይ ሽንኩርት ናረግና እናበስላለን ማለት ነው። በቃ እዚህ ጋር ነው ትልቁ ሚስጥር እዚህ ጋር ነው። በደንብ ባጋችሁ እንደዚህ ይሄንን ለካበሰላችሁት ጥሩ ጣዕም ይዝላችኋል። ይህን ስታበስሉ ግን መጥበሻችሁ የማያጣበቅ መጥበሻ መሆኑ እርግጠኛ ሁኑ። ለመሰላችሁ አኩሪ አተር የህል አይነት ስለሆነ የህል ዘር ስለሆነ ከመጥበሻው የመጣበቅ ባህሪ ስለሚያመጣ ሊያወጣላችሁ ይችላል። ጣብቆቷ ስለሚቀር በቻል አቅም ይህንን በመጥበሱበት ሰዓት በማያጣበቅ መጥበሻ እንደዚህ ወይ ደግሞ ሴራሚክ መሆኑ መጥበሻዎች ተመራጭ ነው የሚሆነው። ታታላችሁ ከለሩ ቆንጆ ሆኖ በስሏል። አሁን እኛው እናወጣለን። መቀላስ ቃሳናችን እናዘጋጃለን። እስከ አንድ ቀዘቅዝ እንደዚህ እንተዋለን ማለት ነው። ከዛላ እንዲ ቀዘቅዝ ከተው ነው በኋላ አንድ ቲማቲም በቀጭኑ ከትፋለን። አንድ ቲማቲም በቀጭኑ ከሷል ትንሽ ቆርጣን በሙሉ አስፈልጋን ቲማቲሙ ተካካት ዲካረገን በኋላ ቺም በቀጭኗ ተከተፋስ በሚበላበት ሰዓት አፍላ እንደ ትልቅ እንዳይሆን አቅጠነን ከትፈዋለን ማለት ታታላችሁ። እንደዚህ አርገን ከትፈዋለን። እሺ አሁን እየቀዘቀዘን ያለው ከመጥረስ ለወረቀ ቀዝቅዟል። ቶሎ ይቀዘቅዝላችሁም ካስፈልጋ እንታጋላችሁ። መቀድሚያ ማዮኔዝ መጨመር ማዮኔዙ ቅዝቃዜው አኩሪ አተሩን እንዲቀዘቅዛላችኋል። በነገራችን ላይ ኛው በጾም ጊዜ በአኩሪ አተር የሚዘጋጅ ማዮኔዝ ነው። የጾም ማዮኔዝ የሚባለው ነው። እሱ መጠቀም ትችላላችሁ። ገበያ ላይ ሱፐርማርኬት ታገኙታላችሁ። በጾም ሳንዶቾች በጣም ያገለግላችሁ ሳላችሁ እዚህ ማዮኔዝ ተለውሷል ከእንትን ጋር። አሁን ኮምፕሊትሊ እንትኑ አኩሪ አተሩን ይቀዘቅዛል። ከዛ አላ እንደ ከተፍኳትን ቲማቲም ስለጨምራለሁ ቲማቲም እናረጋለን። እዚህ ጋር መታያቸው እንትኖች አሉ ቃሪያዎች አሉ። እናንተ ባላችሁ ቃሪያ መጠቀምሻለን። እንግዲህ አሁን ወቅቱ ሰው እንደ ልብ ስለሚገኝ የፈረንጅ ቃሪያ ከአረንጓዴው ከቢጫው ከቀዩ አርጋቸው ትንሽ ሽንኩርት ጨምራቸው ካዘጋጃችሁ በኋላ ታጥቦ የተዘጋጀ ሰላጣ ቅጠል ታመጡና አንጓውን ግንዱን ቆርጣችሁ በቀጭኑ መክተፍት በጨምሬ ነው ራሱ ቻንሷ በቀጭኑ በእጅም በጨቅጨቅ ማድረግ ይቻላል። እንደዚህ መክተፍም ይችላላችሁ። ብቻ ካተፉ ዩኒፎርም ይሁን እንጂ ሊያው ችግር የለውም። እናደርጋለን። እንደምታዩት አትክልቶቹ ከአኩሪ አተሩ ጋር በደንብ እየተለወሱ ነው። ትንሽ በደንብ እያያዝልን ማዮኔዙን እንጨርሰዋለን። አንድ ሾርባ ማንኪያ ማዮኔዝ ነው የተጠቀምኩት። አሁን ከመደበኛው በስጋ ከሚሰራው ክለብ ሳንዱች ምንም የማይለይ ምግብ አሰራር ነው። ከዛ ላ ትንሽ ጨው ጨማዘት ለባችሁ ስንቀቅሉ ጨው ስላደረጋችሁ እንዳይበዛባችሁ ትንሽ ቆንጆ በርበሬ ያደርጋለን። ይሄ ካረግ በኋላ
አካያችን አጠራዳለን። እጃችን ንጹህ ካረግን በኋላ ታስ ቆንጆ እንደዛው ሊበል መብላት የሚጋብዝ የአኩራተር ውር ነው። ወጥራችን ጽዱ ካረግን በኋላ ሲንቀሳቀስ ሲንቀሳቀስባችሁ ሳይ ማን ታጋላችሁ መሰላችሁ ከታች ፎጣዎች እንደታመጡና መጥፋችሁ መክተፋችሁ ላይ እንዲያንጥፋችሁ ቀጥቶ ምንም ቅስቀሳ አይመጣም። እጃችሁ እንዳይቆረጥ ይረራችኋል። አጋጣሚ እንደነገራችሁኝ ነው። ይሄን ካረግን በኋላ ቶስት የደረገ ወይ ደግሞ እርጥቡን መሆን ይችላል። ዳቦን ቶስት አርጋችሁ ወይ ደግሞ እርጥቡን እንደዚህ መጠቀም ይችላልላችሁ። ፍሬሹንም አራት ዳቦ መጀመርና እንደዘረጋለን። በቁመት ምጥንቆረጥ ከሆነ በቁመቱ ከተቆረጠ 3 ይሆናል። እንደዚህ አግድሞች ከተቆረጠ 4 ዳቦ ሬዲ ካረጋችሁ በኋላ ይሄንን አኩራተር ውህድ ወስታችሁ በአራቱ ዳቦ ላይ ማስቀመጥ ነው። ምንም አትለዩትም። በቃ እናንተ ሰዎች ከስጋ ያደጋጀው እስኪመስላችሁ ድረስ ነው በጣም ወደሚመገቡት የምግብ እንዲያድርጋቸው እናዘጋጃለን። እኩል እንዲሆን ካረግን በኋላ ከታም ታጋሽ መስላችሁ አንደኛውን ደረጃ ደርበዋለን። ጭኖ ትንሽ አነስ ብላለች። ይቷ አንደኛው ይደረባል። ከዛ በጭራቦ እንደዚህ አርጋችሁ ዳቦውን ደርበዋለን። እንዲህ ካረጋችሁ በኋላ መጋዝ ብለን እንጠቀማለን። ዳቦ ብለን እንጠቀምና ጠርጠርዙን እነዚህን እንዳወርቁብን ግባቶችን ገባግባ አድርገን ጠርዙን ትንሽ እንዲቆም ለማስተካከል አረጋለን ማለት ነው። በነገራችን ላይ ይህን ምግብ በማዘጋጅበት ሰዓት ደርጎኳ ዳቦን ቶስት ማድረጉን እንዳዘነጉ ማለት ነው። ወይ ደግሞ በኖርማሊ በዚህ ያለ ቶስት ያደርግ መመገብ ቻላችሁ ማለት ነው። እናንተ ፍላጎታችሁን መጠቀም ይቻላል። እሺ አሁን እንደዚህ ጠርጠርዙን እንግራሱን መገብ አፉን ምቾት እንዲሰማው ጠርዞቹን እንቆርጣቸዋለን። ካረግን በኋላ ማቅረቢያ ሳህናችንን እናዘጋጃለን። አጠገቤ በርከት ያለ ቡና ሳህኖች አሉ። በቡና ሳህን ላይ ሳቀርበው የሰራሁት ምግብ ራሱ ቆንጆ ነው የሚሆንልኝ። በነገራችን ነጭ ሳህኖች ምግብ በጣም የሚያሳምሩት እንዲያደርጋቸው በስተኪን ብትወቅቱም ባትወቅቱም ራሱ መቆም ስለሚችል ችግር የለውም። እንግዲህ በጣም የሚያምር የአኩራተር በደንብ በሶያ የሚዘጋጅ ግሪታኖች ይመስላል።